ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጥተናል። ዛሬ ይዘላችሁ የቀረብነው ባለፈው ሳምንት ቃል በገባንላችሁ መሰረት እንዴት $1 እንደሰራን ቀጥታ ወደ ቢትኮይን ዋሌታችን ማስገባት የምንችለው ቀላል ስራ ያለምንም ልምድ መስራት የምንችለው ስራ እናመጣላችኋለን ብለን ነበር። ይሄው በቃላችን መሰረት ከተፍ ብለን መጥተናል። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ አድርጉ። ምክንያቱም እንደዚህ አይነት ምርጥ ቪዲዮዎችን እንዲሁም ደግሞ የተለያዩ ተያያዥ አስተማሪና ጠቃሚ ለእናንተ ይሆናሉ ብለን የሚያስገርሙ ነገሮችን ስለምናመጣ ቻናላችንን ሰብስክራይብ ማድረግ ግድ ነውና ሰብስክራይብ አድርጉ። እንዲሁም ቪዲዮአችን እየተና ከተመቻችሁ ላይ ካልተመቻችሁ የሚባል ነገር የለም። በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ ብትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ጻፉልን። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ከዛ በፊት ግን የዕለቱ ጥያቄ ይቀድማል። እንግዲህ የዚህ ቻናል ቤተሰቦች ሆናችሁ ታውቁታላችሁ። ከዚህ በፊት ጥያቄን ጠይቃለን። ያንንም ጥያቄ መለሱ ኮሜንተሮችን እንግዲህ በአዲሱ ቪዲዮ ይዘን የምንመጣ ስለሆነ የዛሬውን ጥያቄን ተከታትላችሁ አዲስ የሆናችሁ ሰዎች ምላሽ መስጠት አትዘንጉ። የባለፈው ጥያቄ ግን ምን ነበር የሚለው? የባለፈው ጥያቄያችን የሚለው ቢትኮይን ከምናገኝባቸው መንገዶች መካከል የቻላችሁትን ያክል ዘርዝሩ ነው። እንግዲህ 3 ኮሜንተሮቻችን ፈጥነው ምላሽ የሰጡንን ይዘን መጥተናል። ከነዚህም ውስጥ በአንደኝነት ዮኒ አፕ ኤንድ ሮቦት የሚባል እንዲሁም ሰሚር ቲዩብ እንዲሁም ደግሞ ዜኮ አመድ የሚባሉ 3 ኮሜንተሮቻችን በትክክል ምላሹን ቀድመው ፈጥነው መልሰዋል ማለት ነው። ነገር ግን ይሄንን ያመላለስ ወይም ደግሞ ያቀራረብ ዘዴ ፈጥነው የመለሱት ይሁኑ ወይስ ደግሞ በእጣ ይሁን? እንግዲህ ኮሜንት ላይ ጻፉልንና በእጣ የሚል ሰው ከበዛ ቀጣይ ላይ ይዘንላችሁ የምንመጣ በእጣ ኮሜንት የጻፉትን ሰዎች በትክክል ምላሽ መልሰው ነገር ግን ዘግይተው የመለሱ ሰዎችንም ለማካተት እንግዲህ በእጣ እናደርገዋለን ማለት ነው። ወደ ዕለቱ ጥያቄያችን ስንሄድ ደግሞ የሰው ልጅ የአእምሮ መጠን በሳይንስ እንግዲህ የስቶሬጅ ካፓሲቲው ሲለካ ምን ያክል ነው? ይሄንን እንግዲህ ምላሽ ለሰጡን 3 ኮሜንተሮች በቀጣይ ይዘን የምንመጣ ይሆናል። እንግዲህ በእጣ ይሁን የሚለውን ደግሞ አይተን ይዘን የምንመለስ ይሆናል። ዛሬ ግን በቀጥታ ወደ ቪዲዮ እናልፋለን። ይሄው መጥቻለሁ። ለሁሉም ሰው የሚሆነውን እንግዲህ ቪዲዮ አብረን እናያለን። ነገር ግን ከዛ በፊት አንድ ጥያቄ አለኝ። ይሄም እንግዲህ አይዟችሁ በኮሜንት የሚመለስ ወይም ምናምን ጥያቄ ቻሌንጅ ሳይሆን በዚህ ቻናላችን ላይ በመንለቀው እንግዲህ እስከዛሬ በሳምንት 3 የነበረ የምንለቀው ነገር ግን አሁን ላይ በሳምንት 2 ለማድረግ አስበናል። ስለዚህ በሳምንት 2 እናገኛቸዋለን። ያም እንግዲህ ሮብና እሁድ ለማድረግ አስበናል። ስለዚህ እናንተስ ምን ትላላችሁ? ሮብና እሁድ ይሁን የምትሉ የሚመቻችሁ ኮሜንት ላይ ጻፉልን። ለእናንተ የሚጠቅሙ አሪፍ ቪዲዮዎችን በጥራት ማዘጋጀት ስለምንጀምርም ለእናንተ ለዛ ይረዳናል ማለት ነው። ስለዚህ እናንተ ሐሳባችሁን ኮሜንት ላይ ጻፉልን። እንዲሁም ደግሞ የባለፈውን ቪዲዮ ያላያችሁት ካላችሁ ከዚህ ጋር ተያያዥ ቪዲዮ ስለሆነ እዚህ ስክሪን ላይ የምትመለከቱትን ፖስተር እንግዲህ ካርድ ላይ የምናስቀምጥላችኋለን። ሊንኩን ዲስክሪፕሽን ላይ እንዲሁም ደግሞ ኢንድ ስክሪን ላይ የምናስቀምጥላችሁ ስለሆነ ይሄን ቪዲዮ አይታችሁ ሲጨርሱ በቀጣይ ያኛውን ቪዲዮ መመልከት ትችላላችሁ ማለት ነው። ወደ ዛሬው ቪዲዮ እንግባ። የዛሬው የማሳያችሁ እንደተለመደው በዚህ ቻናል ላይ በኮምፒውተርም ሆነ በስልኮቻችሁ መስራት የምትችሏቸውን ሳይቶች ነው ይዘንላችሁ ለእናንተ የምንመጣው። ነገሮችን ካረጋገጥን በኋላ እናንተ በብዙ አይነት መንገድ ገንዘቦችን በሰራችሁ ቁጥር በአንድ ጊዜ ተጠራቅሞ አሪፍ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ አሁን በቀጥታ ወደ ብራውዘራችን እንሄዳለን። የዚህን እንግዲህ አድሬስ ሊንኩን ዲስክሪፕሽን ስር ላይ አስቀምጬላችኋለሁ። ዲስክሪፕሽን ስር ላይ ገብታችሁ ማግኘት ትችላላችሁ። ምክንያቱም የተለያዩ ስካም ሳይቶች ሊኖሩ ስለሚችሉ የተሳሳተ ሳይት እንዳትገቡ በማለት ይሄንን አዘጋጅተናል። ስለዚህ ልክ እንደምትመለከቱት ነው tucaptcha.com ይባላል። ሊንኩን እናንተም ነክታችሁ ስትገቡ እዚህ ጋር ትመጣላችሁ ማለት ነው። ስለዚህ እናንተ አዲስ ዩዘር ስለምትሆኑ በቀጥታ እንግዲህ ካፕቻዎችን በማስገባት $1 በማስገባት ማለትም እንግዲህ እዚህ ጋር የክፍያ ሬቱ አለ። በምን ያክል ሰከንድ እንደሚያልቅ 20 ሰከንድ የተለያዩ እንትኖች አሉት፣ ሽልማቶች አሉት። እንዲሁም ኤፒአይዎች ጋር መስራት አለ። እንግዲህ ካፕቻ ማለት የኮምፒውተር እንግዲህ ስለ አንድ ስራችን ስናወራ
የምንሰራበት ቦታ ምን አይነት እንደሆነ ማወቃችን አስፈላጊ ነው ምክንያቱም ኢሌጋል ነው ወይስ ሌጋል ነው ወይም ደግሞ ህጋዊ መሆኑን ለማረጋገጥ ያክል ይሄን ስራ የምትሰሩት ሌጋል ነው ምክንያቱም ይሄ የምትሰሩት ካፕቻ ማለት ነገሮችን አውቶሜት በሆነ መንገድ ሰዎች ስራቸውን ሲሰሩ ወይም ደግሞ የተለያዩ ለሃኪንግ ሊጠቀሙት ይችላሉ ነገር ግን ይሄን ታስቦ ሳይሆን ይሄ ስራ የተቋቋመው አውቶሜት የሆነ ማለትም ነገሮችን በኮምፒውተር ሲሰራ እነዚህ ካፕቻዎች ሰው መሆናችን አዩ ሮቦት የሚል ጥያቄዎችን ያቀርብልናል ማለት ነው የተለያዩ ሳይቶች ምክንያቱም ይሄም ደግሞ እነሱ አታክ እንዳይደረጉ ከማሰብ የሆነ ስለሆነ ያዘጋጁት ሜተድ ስለሆነ ሮቦት ከሆነ ይሄን ጥያቄ መመለስ አይችልም ነገር ግን ሰው ከሆነ ይሄንን ነገሮችን ካፕቻዎችን አይቶ መመለስ ይችላል ማለት ነው ስለዚህ ብዙ ወሬ አላብዛባችሁ ይሄንን ሲደረግ እንግዲህ ወሳኙ ነገር እናንተ ትሰራላችሁ ማለት ነው ስለዚህ ቀጥታ የሆነ ሰው ለዚህ ሳይት ለቱ ካፕቻ ይከፍልና ከዚህ ሰርቪስ መጠቀም ይጀምራል ማለት ነው ስለዚህ አውቶሜት በሆነ ኮዳዊ በተደረገ የሆነ ሶርስ ላይ አውቶሜት የሆነ ስራ እየሰራ ያለ እንዲህ አይነት ካፕቻ ጥያቄ ቢገጥመው ቀጥታ ለዚህ ሊንክ ለዚህ ቱ ካፕቻ ሳይት ሪዳይሬክት ያደርግለታል እኛ ቀጥታ ስንሰራለት ይሄ ተመልሷል ብሎ ያስባል ማለት ነው ያኛው ሳይት ላይ ስለዚህ በቀጥታ ያሰውዬ ሮቦቱ በቀጥታ ኮምፒውተሩ ያለ ምንም ችግር ስራውን አውቶሜት በሆነ ሲስተም መስራት ይችላል ይሄን ያክል ጥልቅ ማወቅ አይተበቀባችሁም እናንተ ጀስት መኒ መስራት ነው መስፈልጉ ስለዚህ በቀጥታ እዚህ ጋር ትመጡና ምን ያክል ሌጋል እንደሆነ ለማሳየት ብቻ ነው ሬጂስተር ትላላችሁ ሬጂስትሬሽን ላይ ምንድነው የምታረጉት መመዝገብ ነው እንደ ሁሌውም አንድ አይነት የሆነ ነገር ነው ነገር ግን ቀለል ያለ ሲስተም ስለሆነች ሬጂስተርን ተነካላችሁ ልክ እንደምትመለከቱት ነው እንግዲህ ኢሜል አለ ፓስወርድ እና ሪፒት ፓስወርድ የሚል አለ እንግዲህ እነዚህ ኢሜሎችን ታስገባላችሁ ከዛ ፓስወርድ ታስገባላችሁ የራሳችሁን ኢሜላችሁ ሪል እናንተ የምትጠቀሙበት መሆን አለበት በተቻለ መጠን ደግሞ ከቢትኮይን ዋሌታችሁን ከከፈታችሁበት ጋር ቢመሳሰል ጥሩ ነው የቢትኮይን ዋሌት የሌላችሁ ሰዎች እዚህ ጋር የምታዩትን ፖስተር በመንካት እናንተ በቀጥታ ያንን ቪዲዮ መመልከት ይኖርባችኋል ምክንያቱም የቢትኮይን ዋሌት ስለሚያስፈልገን ማለት ነው ይሄን ስራ ካልሆነም ደግሞ ይሄን ቪዲዮ አይታችሁ ስጨርሱ በኋላ ላይ ሄዳችሁ ብትከፍቱም ትችላላችሁ ማለት ነው ዋናው የሊንኩን መያዛችሁ ነው ስለዚህ እዚህ ጋር ኢሜላችሁን አስገብታችሁ ፓስወርዳችሁን እንዲሁም ደግሞ ሪፒት ፓስወርድ ደግማችሁ የጻፋችሁትን ፓስወርድ ታስገባላችሁ ነገር ግን በቃ ሪካፕቻ ማለት ይሄ ነው ሲምፕል ካፕቻ እና ሪካፕቻ ሲምፕል ካፕቻው ለምሳሌ እዚህ ጋር የምትመለከቱትን ይሄንን በደብዛዛ ከለር የተጻፈ ይሄ የሰው ልጅ ሊያነበው በሚችል ፎቶ ነው ስለዚህ እናንተ በቀጥታ ተመልሱታላችሁ አሁን ለምሳሌ ይሄኛው ባለፈው የተጠቀምነው ሳይት ላይ ካፕቻው አስቸግሯል ይመስለኛል ስለዚህ ዲጂታል ታረጋላችሁ ከዛ ስፔስ አድርጋችሁ ዩ ብላችሁ እነዚህን ፎርሞች ከሞላችሁ በኋላ ሬጂስተር ትላላችሁ ማለት ነው እኔ ኦሬዲ ስለሞከርኩት እንዲሁም አካውንቱ ላይ የተወሰነ ያክል ሰርች ስለነበረ ለማረጋገጥ ያክል እናንተ በቀጥታ ወደ አካውንት ይሄዳሉ እናንተም ሬጂስተር አድርጋችሁ ሲጨርሱ ወደ አካውንታችሁ ገብታችሁ እንገናኝ ይሄው እንግዲህ እዚህ ጋር ሆም ፔጁ ላይ ወይም ዳሽቦርዳችሁ ጋር ስትመጡ እንግዲህ እኔና እናንተ የምናገኘው የተለያየ ቦታ ሊሆን ይችላል ወይም ስታርት ወርክ ስትሉም ስለዚህ ይሄ ምንድነው ለእናንተ ትሬኒንግ የመጀመሪያ ከሆናችሁ 50 ካፕቻ ወይም ደግሞ ጽሁፍ መልእክቶችን እያስገባችሁ እንድትለማመዱ አይ ቲንክ ስታርት ወርክ ላይ ስትገቡ ነው እዚህ ጋር ትሬኒንግ ትሬን አድርጉ የሚል ምልክት ነው ይመጣላችሁ እዚህ ጋር ኦሬዲ የሰራችሁት ገንዘብ ነው የሚቆጠር እዚህ ጋር ስታርት ስትሉ መስራት ትጀምራላችሁ ነገር ግን እዚህ ጋር ማሳያችሁ እናንተ የተሻለ ገንዘብ ለመስራት ይሄንን ኖርማል ካፕቻ ሳይሆን ኖርማል ካፕቻ ኖርማል ፕላስ ሪካፕቻ የሚለውን ማድረግ አለባችሁ ኦንሊ ካደረጋችሁት የምታገኙት ገንዘብ ይቀንሳል ስለዚህ እናንተ ሻል ያለና አሪፍ ገንዘብ ሰርታችሁ እንድትጠቀሙ ይሄንን ማድረግ መክራችኋለሁ ስለዚህ ይሄንን እንግዲህ እንዴት ነው የምትሰሩት ያንን እንትኑን ማየት ያስፈልጋችኋል ትሬኒንጉን ያንዳንዱን ከወሰዳችሁ በኋላ ማወቅ ትችላላችሁ ነገር ግን አሁን እዚህ ጋር ስታርት እናደርጋለን ልክ እንደምትመለከቱት እዚህ ጋር የሚመጣላችሁን ጽሁፍ በቀጥታ ማስገባት ነው ማለት ነው ካላወቃችሁት ደግሞ በቀጥታ አላውቀውም ማለት ትችላላችሁ ስለዚህ ታስገባላችሁ አንድ ካፕቻ አስገባችሁ ይላችኋል
ነገር ግን ብዙ ብር የሚያስገኙአችሁ አሉ በተሻለ ሁኔታ ከሌሎች ጨመር ያለ ገንዘብ የምታገኙበት መንገድ አለ ስለዚህ ይሄንን እንግዲህ እናንተ አሪፍ ኮኔክሽን ካላችሁ በተለይ ለዚህ ስራ ብቻ እየተጠቀማችሁበት ከሆነ ሙዚቃችሁን ጆሮአችሁ ላይ አድርጋችሁ ወይም ሌላ ነገር እያዳመጣችሁ ይሄንን ቁጭ ብላችሁ ብትሰሩ አንደኛ የታይፒንግ ፍጥነታችሁን ትጨምራላችሁ ፍጥነታችሁን በጨመራችሁበት ቁጥር ደግሞ ብዙ የተሻሉ ስራዎችን እናንተ መስራት ትችላላችሁ ማለት ነው ስለዚህ አሁን እዚህ ጋር የሚመጣውን ጽሁፍ መጻፍ ነው ልክ እንደምትመለከቱት ነው እንግዲህ አራት አስገባን ይሄን ያክል ሳንቲም ሰርተናል ነገር ግን አሁንም ከዚህ በላይ መስራት የምትችሉበትን ወይ አሳያችኋለሁ ማለት ነው ስለዚህ እዚህ ጋር መጀመሪያ የመረጣችሁት ወርከር መሆኑን አረጋግጡ ወርከር ከሆነ እናንተ በቀጥታ ሶፍትዌር ላይ ትገባላችሁ ማለት ነው ስለዚህ ሶፍትዌሮች ላይ መግባታችሁ ምን ጥቅም እንዳለው አሳያችኋለሁ ስለዚህ እዚህ ጋር በቀጥታ ሶፍትዌር ላይ ስትገቡ የዊንዶውስ 64 ቢት ተጠቃሚ ከሆናችሁ ይሄኛውን ካፕቻ ቡትስ የሚባለውን አፕሊኬሽን ሪኮመንድድ የሆነ ሶፍትዌር ተጭኑታላችሁ ወደ ፒሲያችሁ ከዛ ዳውንሎድ ካደረጋችሁ በኋላ ጀስት ኢንስታል ማድረግ ብቻ ነው ሌላ ምንም ፈርዘር ስቴፕ የለውም ነገር ግን ካረጋችሁት በኋላ የሚጠይቃችሁ ኪ አለ ያም ኪ እንግዲህ የምታገኙት ይሄንን ከጫናችሁ በኋላ ላይክ እዚህ ጋር ነው እኔ አሁን ሼር ላደርጋችሁ አልችልም ያንን ኪ ልክ እንደምትመለከቱት እዚህ ጋር ይሄንን ኪ ሼር ማድረግ የለባችሁም ይሄ ሎጊን ክላይንት ኪ የሚጠይቃችሁ ይሄንን ስታስገቡለት ነው ቀጥታ ይሄ ሶፍትዌር የሚሰራላችሁ ጭናችሁት ኦሬዲ ስትከፍቱት የሚመጣላችሁ ይሄ ቦክስ እና ይሄ ጥያቄ ብቻ ነው ስለዚህ እናንተ በቀጥታ የምታገኙበትን እናንተን አሳያችኋለሁ ስለዚህ እዚህ ጋር ያው ትመጡና ዳሽቦርድ ጋር ትገባላችሁ የእናንተ ዳሽቦርድ ጋር ስራ እንድትሰሩ የሚፈቅዱላችሁ ራሱ መጀመሪያ እናንተ መጨረስ አለባችሁ ትሬኒንጋችሁን ምክንያቱም በትክክል እንድትሰሩላችሁ ስለሚፈልጉ በትክክል መስራት አለባችሁ ማለት ነው በትክክል እንድትሰሩላችሁ ስለሚፈልጉ በትክክል ለመስራት ደግሞ ትሬኒንጉን መጨረስ አለባችሁ ከዛ በቃ ስለዚህ ሶልቭ ካፕቻ ይልና ክላይንት ኪ የምትላችሁ እቺን ነው የእናንተን እዚህ ጋር መጣችሁ ኮፒ ማድረግ ትችላላችሁ ከዛ በቀጥታ አፕሊኬሽኑ ላይ ሄዳችሁ ይሄንን ፔስት በማድረግ ኦሬዲ ሎጊን ታረጋላችሁ ማለት ነው ይሄ እንግዲህ የማሳያችሁ የተሻለ ገንዘብ ለመስራት ነው ነገር ግን ይሄ አሁን በኮምፒውተር ነው ስለዚህ በቀጣይ ቀጥታ ይሄንን ጌት ስታርት በማለት እናንተ እዚህ ጋር ስራችሁን መስራት ትችላላችሁ ማለት ነው እዚህ ጋር የተሻለ ገንዘብ ማግኘት ትችላላችሁ ሌላኛው ለሞባይል ተጠቃሚዎች ነው አይዟችሁ እኛስ ይያላችሁ ነው ለሞባይል ተጠቃሚዎችም በተሻለ ለመስራት የሚያስችላችሁ የራሱ የአንድሮይድ አፕሊኬሽን አለው ስለዚህ እዚህ ጋር ትመጡና አንድሮይድ አፕ ቱ ካፕቻ ቡት የሚላለ ይሄንን ነክታችሁ ከጫናችሁት በኋላ ቀጥታ ከብሮዘራችሁ እንግዲህ የነገርኳችሁን የክላይንት ኪ ቀጥታ ፔስት በማድረግ እናንተም ስራችሁን መጀመር ትችላላችሁ እንዲሁም ደግሞ አፕሊኬሽን መጫን ካልፈለጋችሁ ደግሞ ክሮም ላይ ኤክስቴንሽን በመጫን በዛ ኤክስቴንሽን መስራት ትችላላችሁ ሌላውና የሚያስገርመው ነገር ደግሞ ቴሌግራም ላይም ኢቭን ቻት ያደረጋችሁ ያለ እንግዲህ ቻት ከማድረግ በተጨማሪ ይሄንን ስራ የምትሰሩበትን ነገር አመቻችቷል ስለዚህ ጎን ለጎን እየተከታተላችሁ የምትፈልጉትን ነገር ግን በቴሌግራም ቡታቸው ደግሞ ቀጥታ እዚህ ጋር የቡታቸው ሊንክ አስቀምጥላችኋለሁ እዚህ ጋር በመንካት ወይም ደግሞ ቀጥታ ወደ ቴሌግራማችሁ ይወስዳል ስለዚህ ቴሌግራም ላይ ሆናችሁ ይሄንን ስራ መስራት ትችላላችሁ ማለት ነው ስለዚህ ይሄን በማድረግ እናንተ የገንዘብ መስሪያ መንገዳችሁን ኢንክሪዝ ያደርጋል ማለት ነው ስለዚህ እዚህ ጋር ልክ እንደምትመለከቱት if you want to increase your earning now with captcha you may install our software ነው ስለዚህ ሶፍትዌራችሁን ጭናችሁ በሰራችሁበት ቁጥር እናንተ ተከፋይነታችሁ ወይም ክፍያችሁን መጨመር ትችላላችሁ ሌላኛው ዋና ወሳኙ ነገር ፔአውት ነው ስለዚህ ፔአውት እንዴት ነው የሚሆነው በ$1
ያልከውስ ላላችሁኝ እዚህ ጋር ልክ እንደምትመለከቱት ነው ትራንስፈር ፈንድስ ቱ አናዘር አካውንት ምናምን የሚላለ ወደ ሌላ አካውንት ማስላክ ምናምን ትችላላችሁ ፔፓል እና ምናምን earning ሲስተሞች የሉም payouts to PayPal ምናምን ስለሌለ ቀጥታ በክሪፕቶ ከረንሲዎች ነው የምታዋጧቸው ስለዚህ እዚህ ጋር እኔ የምመርጥላችሁ ቢትኮይን ነው የራሳችን የዊዝድሮ መጠን በዩኤስዲ $1 ሚኒመም ፔይዎታችሁ በሚደርስበት ጊዜ ቀጥታ ቢትኮይናችሁን ሰሌክት ታደርጋላችሁ ስለዚህ እዚህ ጋር የቢትኮይን አድሬሳችሁን ቀጥታ ሴሌክት አድርጋችሁ ፔስት ታደርጋላችሁ ስለዚህ ሴቭ ካደረጋችሁት በኋላ የወርክ ዴይ ከ1 እስከ 3 ቀን ሊፈጅ ይችላል $1 ቀጥታ ቢትኮይናችሁ ጋር ገብቶ ታገኛላችሁ ዛሴት እዚህ ጋር ምንም ነገር የሚቆርጥባችሁ ፊ በነፃ ነው ያልኳችሁ ቅድም ላይ ይሄንን ነው ምንም የሚቆረጥባችሁ ነገር የለም ሚኒመም ፔይዎታችሁ ልክ እንደምትመለከቱት $1 ከሞላ በኋላ በቀጥታ ገንዘባችሁ ማውጣት ትችላላችሁ ማለት ነው ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው